ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ ብቅ የሚለው ክያሽ ጀምሯል እንደተለመደው ዛሬም እንግዳ ጋብዣላችኋለሁ የዛሬ እንግዳዬ የስነ መለኮት መምህር ነው ሶስት ያክል መጻፍት ደራሲ ነው በቅርቡ የለቀቀው የደነበረው በቅሎ አዲሱ መጻፉ በጣም በብዙዎች ተወደውለታል በተለያዩ ቤተክርስቲያናት መድረኮች ላይ በማስተማርና በመስበክ የሚታወቅ መጋቢ ነው መጋቢ ሰለሞን አበበ የዛሬ እንግዳዬ ነው አብራችሁን ቆዩ ሰለይ እንኳን ደህና መጣ እንኳን ደህና ቆየኝ በጣም ደስ ብሎኛል ዛሬ እዚህ ስላገኘው እግዚአብሔር ይመስገን ሰሞኑን ያው በቲቪም በደንብ ያገኘነ ነው ስለ እውነት እንዴት ነው የቲቪ አገልግሎት አዲስ ጥሩ ነው መቼም ያስገርማል የራስን ፕሮግራም መልሰህ ማየት እድል ማጣት የሚተላለፍበት ሰዓት እኔ ደግሞ ቋሚ አንድ ፕሮግራም ስለነበረኝ እስከ ባለፈው ቅዳሜ ድረስ ለማየት አልታደልኩም ነበር በድጋሚም የሚታይበትን ጊዜ ሰዓቱ አልተገጣጠመልኝም ግን ባለቤቴና አንዳንድ ወዳጆቼ በነገሩኝ መሰረት እንደሆነ አስባለሁ ዋው ደስ ይላል ሰዎች ፊድባክ እንዴት ነው እየመጣለ ነው አዎ ብዙዎች አስተያየት ሰጥተውኛል እንግዲህ የጎለበተ ሲሄድ ደግሞ የተሻለ ነገር እንደሚሄዳል ብዬ አስባለሁ በጣም ጠንከር ያሉ ብዙ በሳል መንፈሳዊ ነገሮች ስለሚነሱበት እኔም ራሴ አንድ ሁለት አይቻለሁና በጣም ወድጃለሁ ዛሬ እንግዲህ የተገናኘ ነው በተለይ አዲሱ መጻፍ የደነበረው በቅሎ ይላል ያስተምሮ ልጓም ይሻል በጣም የተወደደ መጻፍ ነው እኔ እንግዲህ እንደ መጻፍ ቅዱስ ያሰመርኩ ነው ያነበብኩትና በጣም መመሰጤን ያሳያልና አንዳንድ ሰዎችንም አግኝቼ ለመጠየቅ ወድጄ ነበርና በጣም ብዙዎች ወደውታል አካሄዱ በጣም ደስ ይላልና ከርሱ ብንጀምር ደስ ይለኛል የደነበረው በቅሎ እንዴት ወጣ የደነበረው በቅሎ ርሱ ያው እንደምታዩ በትምህርት ተጥቅስ ውስጥ ነው የተቀመጠው በሁለት መንገድ ነው አንደኛው ከአንድ ሰው ንግግር የተወሰደ በመሆኑ ነው ያለንበትን ሁኔታ አስመልክቶ አንድ የእግዚአብሔር ሰው በአንድ መጽሔት ላይ አስተያየት ሲሰጥ የተጠቀመውን ሐሳብ እንደተዋስኩ ለማሳየት ነው ትምህርት ጥቅስ ውስጥ ያረፈው ሁለተኛውና መሰረታዊው ግን ይሄ የመልክ አንሰሳ ዘይቤያዊ አጠቃቀምን ነው ጥቅም ላይ ያዋልኩት እንግዲህ አንዳንዴ በዚህ እንግዲህ በዘይቤዎች ላይ በቋንቋ ችን ውስጥ በጽሁፍም ይሁን በንግግር ላይ የተመሰረተው ላይ ጥቅም ላይ እናውላለን እንግዲህ ዶክተር ከበደ ሚካኤል የተከበሩቱ በጻፏቸው በርካታ ስራዎቻቸው ላይ ድስት ሲያወራ ልናየው እንችላለን ድስት ስለሚያወራ አይደለም እሱ ላይ እንግዲህ ሰውኛ ወይ ዘይቤ ተጠቅሞ ወይ ደግሞ በሌላ መንገድ አንድ እንግዲህ የሰውን ባህሪ ለእንስሳት ወይም ለጉዛል ሆኑ ለማይናገሩ ይሰጥናውል ያኔ ሰውኛ ይሆናል መጽሐፍ ቅዱስም ይሄንን ጥቅም ላይ ያውላል አንዳንዴ የሰው የሆኑ ባህሪያትንና ጣባያትን ወይም ደግሞ አካላትን ለማይጨበጡ ረቂቅ ለሆኑ ስሞች ለምሳሌ ጥበብ ስትናገርልን ሰማት እንችላለን መጽሐፍ ቅዱስ እንደሱ አይነት ሲሆን ያው ፐርሰኒፋይ አረግ ነው እንላለን ወይ ፐርሰኒፊኬሽን ይሉን ተጠቅመን ሌላ ጊዜ ደግሞ የእንስሳን ነው ስለላለን የእንስሳን ወስደን ለሰው ልናውል እንችላለን ወይም ለአንድ ሁኔታ ለአንድ ሁነት ለአንድ ሰው ግን አልፎ አልፎ ለእግዚአብሔርም ጭምር አሁን በመዝሙር 90 ላይ እግዚአብሔር ጥበቃውን ለኛ ያለውን የማያቋርጥ የጥበቃው አስተና ለማመልከት መዝሙረኛው በክንፎቹ ጋርዶኛል በላባዎቹ በክንፎቹ በታች ተማመናለሁ በላባዎቹም ይጋርደኛል ሲል እግዚአብሔር ክንፍም ላባም ኖሮት አይደለም ግን በእንስሳ ላይ ያስተዋለውን ጻሃፊው ያን ወስዶ ጽሑፉ ግጥምም እንደመሆኑ ለዛ ሲያውል ምናየው ነውና ነቢያቱ በቅዱሳት መጻሕፍት ውስጥ የእንስሳን ባህሪ እየተጠቀሙ በእስራኤል ህይወት ውስጥ በእግዚአብሔር ህዝብ ሆነ እስራኤል ህይወት ውስጥ ያለውን ነገር ገልጠዋልና በመጽሐፍ ውስጥ የመጀመሪያው መግቢያ ላይ እሱ ለማትቻለው ሁሉንም እዚህ ለማቅረብ ያስቸግራል እንዳያነቡ እንዳልከለከላቸው እና አንዱ ብቻ ለማንሳት ለምሳሌ እስራኤል ህዝብ እስራኤል ከኪዳኑ ያፈነገጠች ለምምዷም ኪዳናዊ ታማኝነቷ የጎደለ ሲሄድ ነብዩ ኤርሚያስ ሊገስጻ ሲፈልግ ዝም ብሎ በመርሃ እንደተለቀቀ ግመል ሆነ ይሻል ይላል እንግዲህ ምኞቷን ያሸተተች እንደምትሄድ አይነት ምናምን ምንድነው እስራኤል የቃል ኪዳኑን አምላኳን ያህዌን ትታ ወደ አህዛብ ጣዖታት ሄዳለች ምኞቷን እየተከተለች ነው ለማለት ከግመል የወሰደው የሆነ ነገር አለ ማለት ነው እንጂ በምንም ሁኔታ ግመል ህዝብ እስራኤልን አይወክልም እና እዚህም ላይ የደነበረው በቅሎ ሲባል በቅሎ በቀጥታ የሚወክለው
ማህበረሰብ ወይም ህዝብ የለም እንዲያውም አንድ ሰው መጀመሪያ እንዳየሳነበው እንደዚህ ያለኝ መከነች ማለት ነው እንዲያለኝ እና ስትወስድም ደግሞ ሙሉን በዛ ንሳሳና ያለውን ነገር በሙሉ አትወስድም በዚህ በመልካ ንሳሳ ወይም ዞሞርፊዝም በሚባለው እንትን አንዱ ነገር ላዋልክበት ጉዳይ በተጠቀምክበት ጉዳይ ብቻ አሁን እዚህ ላይ ድንበራው ነው የተወሰደው ይሄ መበርገጉ መፋነኑ የሆነ ተቁጥጥር ውጪ ሊሆን የሚለው እና የዛ የእንሰሳው ባህሪ አሁንኛ ካነሳ ነው ነገር ጋር በምን ይሄዳል የሚል ነውና ለዚህ ነው አንድ ማህበረሰብን ይወክላል የሆነ ድርጊትን ይወክላል በአንድ በኩል ብቻ እሱ ምንድነው ቀጥሎ ያለው ነው ስርዓቱ ይገልጣዋል ይሄ የደነበረ በቅሎ የተባለውን ህዝብ በሆነ መንገድ ልጓም ያሽዋል ያው እና ልጓሙም በትምህርት ተጠቅሷል ያስተምሩ ልጓም ብሏል እና ትኩረቱ የት ላይ እንደሆነ ገና ከመጀመሪያው አይቶ እዚህ ጋር ማግኘት ይችላል ማለት ይችላል በያስባል አዎ ስለዚህ ባጭሩ የኢትዮጵያ ቤተክርስቲያን ላይ አሁን የሚታየውን ያስተምሮ ወዲያና ወዲ ለመግለጽ የተጠቀምበት ነው ያልኩት ዋው በጣም ደስ ይላል መጻፍም ላይ አይቻለውና የተለያዩ መድረኮች ላይ የተናገርካቸው ሐሳቦች ናቸው ይመስለኛል በጥናታዊ መልኩ ወይም እንደዚህ ስታቀርባቸው የነበሩ ጽሑፎች ናቸው አሁን በአንድ ተካተው ወደዚህ የመጡትና ጥናት ነው እንለው እንችላለን በተወሰነ መንገድ እንላለን መጽሐፉም ራሱን ይላል እና ምንድነው የሚለው እንደ ተለየ በጣም ትልቅ ምርምር የተካሄደበት ዳጎስ ያለ የጥናት ስራ ተደርጎ ሊወሰድ አይገባው ይልና ራሱ በመግቢያው ላይ ነገር የሆነ ሆኖ ግን በቢሮ ጠረጴዛ ላይ ደግሞ ቁጭት ብሎ የተወጠወጠ በስማ በለው ላይ የተመሰረተ በሐሜትና በንካ በንካ ላይ ያለም ነገር አይደለም የሚል መግቢያ ይሰጣል የሆነ ሆኖ ግን ያቀረባቸውን ሐሳቦች መጽሐፉ በተወሰነ መንገድ ጥናትና ምርምር ተካሂዶባቸዋል ጽሑፎች ላይ ተመርኩዣለሁ ከዚህ በፊት የተደረጉ በርካታ ጥናቶች በኢትዮጵያ ቤተክርስቲያን ውስጥ እንዳሉ ለማየት ችያለሁ ምናልባት አንዳንዶቹ ምናል እስካሁን እንኳን በህዝቡ ዘንድ ያልገቡም ሊሆኑ ይችላሉ የተወሰነ ቦታ ተሰርተው የቀሩ ናቸውና በዘመን ሂደት ውስጥ በተለያየ ጊዜ የተደረጉ ጽሑፎችን ያሰባሰበ ነው ያለው አንዱ አስተያየት ሰጪም ለዛ ይመስለኛል በአሜሪካን ሀገር ሬጀንት ዩኒቨርሲቲ ምኖረው ወንድም ሰለሞን ጥላሁን ምንድነው የሚለው በተደጋጋሚ የነበሩ የዘመን ጽሑፎች ተካተውበታል ይላል እኔ እንደ አዲስ ነገር ይዞ እንደመጣ ሰው አድርጌ በመጽሐፉ ራሴን አልወሰድኩ አይደለም እርግጥ ነው ሌላ የማንቂያ ጽሑፍ ሆኖ ሊሆን ይችላል እንጂ መጽሐፉ ሌሎች ጥናቶች ላይ ተመስርቻለሁ ቃለ መጠይቅ የሰጡኝ ሰዎች አሉ ሁሉ ብዙዎቹ ስማቸው እንዲጠቀስ አልፈልግም ይሆናል የተወሰኑትን ጠቅሻለሁ አልፎ አልፎ ደግሞ ሐሳቦቹን ለማወቅ በአንዳንድ ርዕሰ ጉዳዮች ላይ መጠይቆች በትኛለሁ እሱንም ሰብስቤያለሁ ከዛ በተረፈ አምስት ጊዜ የተለያየ ቦታ ያቀረብኳቸው ጥናታዊ ጽሑፎች ደግሞ አሉ እነሱ በአንድም ይሁን በሌላ መንገድ ተካተውበታል የነዛ ጉባኤዎች ላይ ደግሞ የታደሙትም ሰዎች በኢትዮጵያ አብያተ ክርስቲያናት ውስጥ በተለያየ መንገድ ኃላፊነት ላይ ያሉ አገልጋዮች መጋቢዎች ሽማግሌዎች የነበሩበት ነው እና በመጽሐፉ ላይ ዝርዝር የሆኑትን እነዛን ጥናታዊ ጽሑፎችን አስቀምጫቸዋለሁ የት እንደተደረጉ እንዴት እንደተቀረቡ የትን በምንም አይነት ርዕስ እንደቀረቡ ርዕሶቻቸው አንድ አልፎ አልፎ የመወራረስ አለ ሁለቱና ሶስቱ ላይ ሌሎቹ ግን የተለያየ ርዕስ ላይ ያቀረቡባቸው ናቸው እና ከነሱም በብዛት ተጠቅሚያለሁ እዚህ መጽሐፍ ላይ ማለት ነው ስለዚህ ዞሮ ዞሮ ጥናት ላይ ተመሰረተ ነው ወይ ለሚለው በተወሰነ መንገድ አዎ ጥናታዊ አዎ ለምሳሌ መጽሐፍ ላይ ሁሉ ጊዜ ከጀርባ ወይም እንዲያስተያየት የሚሰጡ ሰዎች አሉ። እዚህ ላይ ስመለከታቸው አብዛኛዎቹ ትላልቅ አንጋፋ የቤተክርስቲያን መሪዎቻችን ናቸው አስተባቸውን ያካፈሉበት። ከዛ ባሻገር ግን በመጽሐፍህ መሃል መሃል ላይም መጋቢ ገሌ ወይም ደግሞ በእንደዚህ ቦታ ላይ የሚያገለግል ስሙ ያልተጠቀሰ ነገር ግን እንደዚህ አይነት ሰው ያለው ይያልከ ጨመርካቸው ሐሳቦች አሉና መጽሐፍ ምን ያህል ታማኒነት ወይም ደግሞ ሪል ተጨባጭ ነገሩን እንደያዘ የሚያሳይ አይመስልም ይሄ? እውነት ነው ለዛም ነው በመጽሐፍ ውስጥ የግልም ቃለ መጠይቅ በማረግበት ጊዜ በተወሰነ መንገድ እንግዲህ ሴሌክቲቭ ይሆንኩ ይመስለኛል ለምንድነው በኢትዮጵያ ቤተክርስቲያን ውስጥ ሐሳብ ሊሰጡ ይችላሉ ብዬ እየመላቸው ጽሑፎቻቸውንም ሳገላበት ከዚህ በፊት የተጠኑትን አጥንተው ያቀረቧቸው ጽሑፎች ላይ ያለ የተአማኒነት ሁኔታ ከፍ ሊል ይችላል እየመላቸው ነው የመረጥኩት ሌሎች አልተሰሩም ማለት አይደለም ሌሎች ስራዎችም ነበሩ ግን በአገልግሎትም ለረጅም ዘመን በኢትዮጵያ ቤተክርስቲያን ውስጥ የቆዩ በህይወታቸውም ደግሞ የተመሰከረላቸው እንደሆነ ማም የሚታመነውን
ሰዎች ስራዎች ሁሉ አብሬ አካትቻለሁ። አስተያየት እንዳልከውም እርግጥ ነው የመጽሐፍ ጀርባ አስተያየቶች መጽሐፉን በሚመለከት የሚሰጡ አስተያየቶች በተለያየ ሌቭል በተለያየ ደረጃ አስተያየት ሊሰጥበት ይችላል። ጓደኛዬም አስተያየት ሊሰጥ ይችላል። አንዳንድ ጊዜ የገበያም ጉዳይ ይሆናል። ግን እንደሱ እንዳይሆን አስተያየቱን እንዲሰጡ የራሱ የመረጥኳቸው ሰዎች አሁንም በኢትዮጵያ ቤተክርስቲያንና ውስጥና በወንጌል አገልግሎት ውስጥ በረጅም ዘመን ያሳለፉ የተከበሩ ሰዎችን መርጫለሁ። ይሄን መጽሐፍ አስተያየት እንዲሰጡ በሰጠኋቸው ጊዜ ያው ብዙዎቹ በዚህም ያዳምጡኛል እየተስፋ አረጋለሁ። መጽሐፉን ስታነቡ ጉድፉን እንድታጣሩት ገለባ ካለው ይቃጠል እንድትሉ ምናልባት መጽሐፉ እንኳን ከተነበበ እናንተ አስተያየት ከሰጣችሁ በኋላ ወጥቶ ማይረባ ቢሆን ተሰብስቦ ይቃጠል እስከ ማለት ድረስ መብሳላችሁ ብያቸው ነው ለሁሉም የሰጠው። ደግሞም እንደሱ እንዲሆን ነው። ምክንያቱም እኔ በድሜም ባለሁበት ሁኔታ ከነዚህ ወገኖች ጋር መወዳደር ስላልሆን ለመታረምም ጭምር ዝግጁ ነኝ። በመጽሐፉ መግቢያ ላይ እንደጠቀስኩት ይሄን ጥናታዊ ነው ብያልኩትና ያለውን ነባራዊ ሁኔታ የሚያሳይ መጽሐፍ ወደ ህዝቡ ሲወጣ በብዙ ጥንቃቄና እዛው መጽሐፉ ላይ ተጠቅሷል አንዳንዴ በፍርሃት ጭምር ነው ያቀረብኩት። ምክንያቱም እንደነደዳት ተነስተ የሰው ለቅሶ አበላሽ ይችላል ለኔ ሀገር ሰው በአንድ ጉዳይ ስለተብከነከነና ስለተቆጨን ብቻ ይዘን አደባባይ ላይ የምንወጣው ነገር የሚያንጽ ነው የሚያፈርስ ነው የሚለውም ጭምር እርግጠኛ መሆን አለብን። እርግጥ ነው እኔ ከቲኔጅ ጀምሮ ገና ከአፍላ ወጣትነት ጀምሮ በአገልግሎት ውስጥ ያለፍኩ ነኝ ከተሐድሶ ወንጌል አገልግሎት ጀምሮ። ቢሆንም ግን ሌሎችን የማድመጥ የመስማት ግዴታ አለብኝ ብዬ አምናለሁ። ስለዚህ እንደዛ አርጋለሁ። ለተአማሪነቱ እንግዲህ እነዚህም ሰዎች ዋህ ቢሆናሉ ላልከው ይሆናሉ። እኔ ጥያቄ አለኝ ስላስተምሮ ስለሆነ የሚያነሳውና አስተምሮ ማለት ለቤተ ክርስቲያን ላይክ ዶክትሪን የምንለው ነገር ምን ማለት ነው? እሱንም ጥሩ ጥያቄ ነው። እሱንም በሚመለከት መጽሐፉ ከገጽ 36 ጀምሮ ያትታል መሰረቱን ያስቀምጣል። ዶክትር የአስተምሮ ተፋልሶ አለ መዛነፍ አለ ችግር አለ የሚል ከሆነ ራሱ ምንድነው ራሱ አስተምሮ ነው የሚል ጥያቄ መነሳቱ አይቀርምና እሱን እዛ ላይ ያስቀምጫለሁ። እና በብዙዎች ዘንድ አስተምሮን ለመግለጥ ጥቅም ላይ ያለው ቃል ዶክትሪን የሚል ዶክትሪን የሚለውን የሰው የበለጠ ያቃል አስተምሮ ከምትለው እንደው ለመለየት ፈልገው አስተምሮ የሚለውን መጣ እንጂ አስተምሮም በደንብ ላይተካው ይችላል። ትምህርት ማለት ነው ባንድ ፊት ግን እሱም ደግሞ በሆነ መንገድ ስለለመድ ነው ቅልል የማለት ነገር አለው እና እንደያገባቡና እንደየቤተ እምነታዊ ዳራው የተለያዩ ስያሜዎች ተሰጥተዋል። እንዳልከው አሁን ዶክትሪን የሚጠቀሙ አሉ አስተምሮ ክርስቲያናዊ አስተምሮ የሚሉ አሉ ዶግማ የሚሉ አሉ። ዶግማ የአማርኛ ቋንቋ ሆኖ አይደለም ከሌላ ቋንቋ በቀጥታ ትራንስሊትሬት ተደርጎ ይሄ ምልስ የሆነ ፍች አለ አይደል? አሁን ለምሳሌ ቴሌቪዥን የሚለውን ቀጥታ ከእንግሊዝኛ ቋንቋ እንደቀዳ ነው በሱ አይነት መልክ ዶግማ ወይ ዶክትሪን የሚለውን ተውሰነዋል እና የቋንቋው እንደው ማካለ መሆን ያህል ነው። ዶግማ አልፎ አልፎ ቀኖና የሚላሉ ቀኖና ግን ደግሞ ወደ ፍርሃቱና ወደ ተግብሮቶች የሚወስዱት አስድ ነው እና እንደሱ ማለት ትምህርት ማለት ይሆናል። እንግዲህ ምንድነው ካልነ ግን ጽንሰ ሐሳቡን ነው መነጋገር የሚኖረው ብዬ እኔ አምናለሁ። ዶክትሪን ወይ ማስተምሮ ማለት ስለ አንድ ርዕሰ ጉዳይ ጠቅላላው መጽሐፍ ቅዱሳችን ምን ያስተምራል የሚል ነው እና በክርስቲያናዊ አስተምሮ ውስጥ እንድናምናቸው እንድንኖርባቸው የተሰጡ በእግዚአብሔር መገለጥ ላይ የተመሰረቱ እውነቶች አሉ መሰረታዊ የምንላቸው። እነሱም በሚመለከት መጽሐፍ ቅዱስ ምን ይላል? ለምሳሌ እምናምነውን እግዚአብሔር ራሱን በሚመለከት መጽሐፍ ቅዱስ ምን ይላል? ምክንያቱም እግዚአብሔር ራሱን በአጠቃላይም ይሁን በልዩ መንገድ የገለጠ አምላክ ነው። ባልገለጠበት መንገድ እና ሁኔታ እግዚአብሔር አይታወቅም። የእግዚአብሔር መገለጥ ምስክር የነጠረ ማስረጃው የልዩ መገለጡ ዳርቻ በክርስቶስ ኢየሱስ እግዚአብሔር ራሱን መግለጡ ነው። እንጠቅለው ካል እግዚአብሔር ራሱን በቃሉ መግለጡ ነው። እግዚአብሔር በአካላዊ ቃሉ በክርስቶስ ራሱን ገለጠ። እግዚአብሔር በተጻፈው ቃሉ በቅዱሳት መጻሕፍት ራሱን ገለጠ። ስለዚህ ቅዱሳት መጻሕፍት ምን ይላሉ ስለ አንድ ርዕሰ ጉዳይ ብለን እንምንለው? ስለ ጸሎት ምን ይላል መጽሐፍ ቅዱስ? ስለ እምነት ራሱ ምን ይላል? ስለ ንስሐ ምን ይላል? ስለ የመንፈስ ቅዱስ እንቅስቃሴዎች መጽሐፍ ቅዱስ ምን ይላል? በአንድ ርዕሰ ጉዳይ ላይ
መጽሐፍ ቅዱስ የሚለው ነገር ስለ መጪው ዘመን ስለ ዘላለም ህይወት ምን ይላል መጽሐፍ ቅዱስ ስለ ፍርድ የሚናገረው አለ አይ እሱ ፍርድ ርዕስ ነው አንድ ርዕስ ነው ግን እሱ በሚመለከት ተቀላላው መጽሐፍ ቅዱስ ምን ይላል ስለዚህ የፍጻሜ ዘመን የእግዚአብሔር ዳኝነት እንደሚል የእግዚአብሔር ባህሪያትን በሚመለከት ሰው ራሱ ስለዚህ ሰው ማን ነው በሰው ህይወት ኃጢያት ምንድነው አይ እነዚህ ርዕሶችን መጽሐፍ ቅዱስ ምን ይላቸዋል ስለዚህ በእያንዳንዱ ርዕስ ላይ የምንይዘው አቋም አስተምሯችን ነው ማለት ነው። አንድ ሰው ተነስተው ሰው ኃጢያተኛ ፍጡር አይደለም ብሎ ቢያስተምር ራሱን የቻለ አንድ ዶክትሪን ሰውን በሚመለከት አለው ማለት ነው። ኃጢያት የሚባል የለም ጭራሽ ቢል እንደው ዝም ብሎ አንዳንድ ጊዜ ሐሳብ ነው እንጂ ኃጢያት ራሱ በሰው ውስጥም በድርጊትም ኑባሬ የሌለው ነገር ነው ቢል በርግጥ ይሄ አቋም ስተት ነው እንላለን በቅዱሳት መጽሐፍት አመለካከት ግን የራሱ ዶክትሪን ነው ማለት ነው የዛ ሰው የራሱ ያዘው ክርስቶስ ኢየሱስ ማን ነው በሚልና የተለያየ አቋሞች አሉን አይደለም አያ በተለያየ አስተምሩ ለምንድን ነው ኑፋቄ የምንለው አንዱን ትምህርት ይሄ ክርስቶስ ኢየሱስን በሚመለከት የያዘው አቋም ስተት ነው የምንለው በቅዱሳት መጽሐፍት አስተምሩ መሰረት ይሄ ሰው ስለ ክርስቶስ ኢየሱስ የሚያምነው የተሳሳተ ነው ማለታችን ግን ለዛ ሰው አስተምሩ ነው ያ እኛም እሱን ዶክትሪኑ ነው እኛ ደግሞ እሱ የተሳሳተ ነው ያልንበትና ያመጣነው ደግሞ አቋማችን ዶክትሪናችን ነው ስለዚህ ዶክትሪን ስንል ይሄንን ማለታችን ነው አንዳንድ ጊዜ ምን ተጠቀማቸው ቃላቶች አሉ የገሌ አጥቢያ ቤተክርስቲያን ወይም ከገሌ አጥቢያ ቤተክርስቲያን ያስተምሮ የዶክትሪን ልዩነት አለ ስንል አዎ በእንደዚህ በተለያየ ርዕሰ ጉዳዮች ላይ የተለያየ የማስተማር ወይም ለምሳሌ በተለያየ ርዕሰ ጉዳዮች ላይ የተለያየ አቋም አስተምሮ እንዳላቸው ለመግለጽ ነው ማለት ነው። ልክ ነው። ምናልባት እዚህ ጋር አንተም አሁን ዳሰልኝ ነበር ስለ ኑፋቄ እገሌ ኑፋቄን ያስተማረው ወይም ዶክትሪኑ ወይም አስተምሮ ትክክል አይደለም ምንል ከሆነ ኑፋቄን ራሱ መጽሐፍ ውስጥ ሳየው ለኔ የሰጠኝ ጥሩ ትርጉም ስላለ ነው። ኑፋቄን ራሱ ምን ማለት ነው? ኑፋቄ ምን እንዴት እንገልጣለን? ኑፋቄ ልክ ነው። መጽሐፉ ላይ በገጽ 46 ጀምሮ በተከታታይ 3 4 ገጾች ውስጥ ኑፋቄ ምን እንደሆነ ለማሳየት ሙከራ አድርጊያለሁ። ምክንያቱም ለምንድን ነው በአጠቃላይ መጽሐፉ ውስጥ አንዳንድ ትምህርቶች የኑፋቄ ትምህርቶች የመሆነ ድል ጭምር እንዳላቸው አሁን ያሉት ይሄንንም ጽሑፈት ያስፈልገበት ምክንያት ቀላል የሆኑ መደነቃቀፎች አይደሉም ያሉ ሁሉም እንግዲህ ሁሉም ሰው የመሳሳት ዝንባሌ አለው ሁላችንም ፍጹሞች አይደለንም ስናስተምርም ስንሰብክም ስንዘምርም በተለይ ስንናገርም አንዳንድ ጉዳዮች ላይ ስህተት እንፈጽማለን ከሱ የነጻ ሰው ሊኖር አይችልም ግን ምን ጊዜ ነው ኑፋቄ የምንለው አንድን ትምህርት የሚል የሆነ አንድ ወጥ ማሳያ መቀመጥ አለበት ይሄ ትምህርት ኑፋቄ ነው ለማለት ስለዚህ ለዛ አስፈላጊ ነው ብዬ ስላሰብኩ ኑፋቄን ተርጉም ያለው ምንጩ ነፊቅ የሚል ነው ከግዕዝ ነው የወሰድነው ቃሉን አንድን ነገር በቀጥታ ለሁለት ከፍሎ ማመን ማለት ነው ከዛም በላይ ትርጉም አለው በዚህ አገባብ ብቻ ነው ወሰድኩት ነፊቅ መክፈል መሰንጠቅ መተርከክ ሁለት ቦታ አንድ ነገር ስትሰነጥቀው ይሄንን ግስ ነው የምትጠቀመው ግን በዚህ ካስተምሩ አንጻር ግን እንዴ ምን ላይ ነው ኑፋቄ የሚውለው ለሚለው ነው እና ከፍሎ ማመን በጥርጣሬ በማመንታት የተሰናከለ እምነት መያዝ ነው ኑፋቄ ከሱ ተነስተው ነው እንግዲህ መናፍቅ የሚሰኘውንም ስምም አዎ እሱንም ትርጉሙን አስቀምጫለሁ እሱን ይወሰድኩት ከመጽሐፈ ሰዋሰው ወግዝ ወመዝገበ ቃላት ሐዲስ ከሚለው ከሊቁ አለቃ ኪዳነ ወልድ ክፍሌ መጽሐፍ ነው ብዙዎች ያቁታል በያስባለሁ እሳቸው ምን ይላሉ እምነቱ ሃይማኖቱ ህጹጽ ማለት ጉድለት ያለው ለማለት ነው ህጹጽ የሆነ ምሉእና ፍጹም ያይዶለ ይላሉ እና የተሟላ ያልሆነ ፍጹም ያልሆነ የሆነ የተሰናከለ ነገር የጉደለ ነገር ያለው ከሆነ ያ እምነት ኑፋቄ ይባላል ሰውየው መናፍቅ ይባላል እና ብዙ ዝርዝር ሐሳቦች እዛ ተቀምጠዋል ጥያቄው ግን የሚነሳው በመናፍቅነት አንድን ሰው ለመፈረጅ ወይም አንድን ቡድን ለመፈረጅ ትምህርቱንም በኑፋቄ ደረጃ ለመፈረጅ ላይ ባለ ሁኔታ ግን አጠቃላይ የሆነ መስማማት የለም ለምንድን ነው መስማማት የሌለው ለሚለው አንዳንድ ጊዜ በአንድ ቤተ እምነት ኑፋቄ ተብሎ የተፈረጀው በሌላው ቤተ እምነት ኑፋቄ ላይ እንዲያውም እምነት ሊሆን ይችላል በሌላው ደግሞ ቤተ እምነት ባይቀበለው ግን ይሄን ያህል ችግር የለውም ብሎ ያስቀመጠው ሊሆን ይችላል የሆነ ሆኖ ግን በታሪካዊውና በርቱ ክርስቲያን እምነት ላይ ኑፋቄን በሚመለከት ግን አጠቃላይ መግባባት አለ ምንድነው እሱ
ለሚለው ዘው መጽሐፍ ላይ ከ ወንድማችን አቶ ተስፋዬ ሮበሌ ላይ ተጠቅሻለሁ አቤተ መናፍቃን ብለው በጻፉ መጽሐፍ ላይ መሰረታዊ የሆኑትን የክርስትና አስተምሮች አንዱን እንኳን መካድ በመናፍቅነት ለመፈረጅ በቂ ነው ይላሉ። ሌላው ማርቲን ማን ነው ወልተር ማርቲን የሚባል ሰው ባጭሩ ኑፋቄ ማለት ሩቱ የሆነውን የክርስትና አስተምሮ ላይ አበይት ትምህርቶችን የሚክድ ማለት ነው ይላል። እና ሩቱ ማለት የሚለው የተጠቀምኩት ኦርቶዶክሲ ማለት ነው ወይም ቀጥተኛው ትክክለኛው ታሪካዊው የክርስትና እምነት ኦርቶዶክሲ። ኦርቶዶክሲ በዚህ አጠቃቀሜ አንዱን የክርስትና ቤተ እምነታዊ ፈርጅ ለማመልከት አይደለም። ለምሳሌ የካቶሊክ የኦርቶዶክስና የወንጌላውያን ክርስትና እምነት ክርስትና ፈርጆች አሉ። እዚህኛው ላይ በቀጥታ ኦርቶዶክስ ቤተክርስቲያን የሚለው ለማመልከት ሳይሆን ኦርቶዶክስ ክርስቲያን ኦርቶዶክሲ በየትኛውም ታሪካዊ የአብያተ ክርስቲያናት ዋነኛና አበይት ተብለው በቅዱሳት መጻሕፍት የተረጋገጡ በታሪካዊ ክርስትና ውስጥም ቅቡል የነበሩትን ፔኔትስ ይሄ መሰሶዎቻችን አእማድ የሚመለከቱ ትምህርቶች ላይ አንዱን ማዛነፍ ማጓደል ኑፋቄ ሊያሰኝ ይችላል። ያ ማለት ለምሳሌ በአብ ወልድ መንፈስ ቅዱስ አንድ አምላክ ላይ በትምህርተ ስላሴ ላይ ባለ ትምህርት ጉድለት ቢከሰትበት ያን ትምህርት ኑፋቄ ብሎ ለመፈረጅ ይቻላል። በነገረ ክርስቶስ አስተምሯችን ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ዘላለማዊ እግዚአብሔር ቃል ከዘላለም ከአብና ከመንፈስ ቅዱስ ጋራ የነበረ ነገር ግን በኋለኛው ዘመን ቅድስት ከምትሆን ከቅድስት ድንግል ማርያም በስጋ የተወለደ መሆኑን ፍጹም አምላክና ፍጹም ሰው መሆኑን ላይ አንዱን ቢከድ ለምሳሌ አንዱ ሰው ትስብእቱን ላይ ማስተባበያ ቢያነሳ ኑፋቄ ሊሆን ይችላል። ትስብእቱ ማለትም ሰውነቱ ላይ ጉድለት ቢያመጣ የተዛባ ትምህርት ቢያነሳ ኑፋቄ ሊሆን ይችላል። የክርስቶስ ኢየሱስ መለኮትነት አምላክነት ላይ አንድ ሰው ጥርጣሬና ጥያቄ ቢያነሳ ወይም ባያምን ኑፋቄ ነው ማለት ነው። ያተመረ ምክንያቱም ይሄ ትምህርት የክርስትና መሰረት መሰሶ ነው። እንደ ሌሎቹ ትንንሽ ነገሮች እምናልፈው አይደለም እምንቻቻልባቸው አይሄ ችግር የለውም ብለን እምናልፈው ሊሆን ይችላል። ነገሮች ሊኖሩ ይችላል። ለምሳሌ አንድ ሰው ተነስተው በእኛ ቤተ እምነት እጆቻችንን ወደ ላይ አንስተን በእግዚአብሔር ፊት እንጸልየው ጸሎት መጸለይ ያለበት በፍጹም መሰጠት እጅ በማንሳት ነው ሲል አንደኛው አይ አይደለም መሰጠታችንን ለማሳየት አምልኳችንን ለማሳየት መገዛታችንን ለማሳየት ከመሬት ነው መደፋት ያለብን በጸሎት ጊዜ ሊል ይችላል። እኔ አስተውሳለሁ አንዴ እንዲሁ በታድሶ ወንጌል አገልግሎት ውስጥ ሆኜ ከተማችን ውስጥ ማቀው አንድ ሰው አንድ መምህር አለና እንዲሁ ሲወጣ ሲወርዳ ይዋለው መጽሐፍ ቅዱስ ይከተላል ሲሉ ሰማለሁ። ግን የትኛውም በዛ ጊዜ እንግዲህ ወንጌላውያን ከሚባሉት ጋር ደግሞ የትኞቹም ጋር አይሄድም። ሌላ እኔ ደግሞ ማቀው በአንዲቱ ከወንጌላውያን ቤተክርስቲያናት በአንዲቱ ውስጥ ደግሞ ያለ ጓደኛዬ እኔ ታድቶ እኔ ግን እሱ እንትንም ቢሆን ወዳጆች ነበርን እሱን እጠይቀዋለሁ ይሄ ወንድም ክርስቲያን ነው መጽሐፍ ቅዱስ ይከተላል ሲባል ሰማለሁ ግን የትኞቹም ጋር አይመጣም ለምንድን ነው ብዬ ጠየቅኩት። የነገረኝ ነገር የሚያስገርም ነው። ምንድነው እሱናኛ እንለያያለን አለኝ። ለምን እንደምትለያዩት ምን ቢያምን ነው ስለ እኔ መሰለኝ በጣም ትልቅ እንትም መስሎኛል። እሱ የሚለው በሚጸለይ ጊዜ አይን መጨፈን የለበትም ይባላል እንዲያውም ትምርቱ ኦፕን አይ ፕሬ ይባላል አለ። አይን ገልጦ መጸለይ እና ስለዚህ ጉዳይ ብቻ ነው እንዴ ተለየው ከእናንተ ብዬ ጠየቅኩ። አሁን አለኝ ሌላ ምንም በሌላ በሚያምን ሁሉ አንድ ነን ግን በዚህ ምክንያት ተለይቷል አለ። አይ አሁን አንድ ሰው ይሄንን ዶክትሪን አርጎ ወስዷል። አየ ኦፕን አይ ፕሬ ገልጦ ነው ማለት መጨፈን መጽሐፍ ቅዱስ አይደለም የሚል አቋም ይዟል። ይሄ በጣም የኦፒኒየን ነው። ሰዎች አይኖቻቸውን ጨፍነው ቢጸልዩ ገልጦ ቢጸልዩ ከፍቶ ቢጸልዩ በርክቶ ቢጸልዩ ይሄ ጦርነት በመካከላችን የሚያስነሳ በታሪክ ውስጥ ግን ብዙ ጉድለቶች ተከ እዚች ጋር የምትደረግ ኮሌክታቸው ላይ ነጭ ነገር ያላቸው እናርግ አናርግ ብለው የተከፋፈሉ አብያተ ክርስቲያናት በአውሮፓ ውስጥ ነበሩ። ይሄ እንግዲህ ዋና መሰረታዊ የሆነ የክርስትና ዶክትሪን ሳይሆን አይደለም ይቀበልብ ይችላል ምን ይችላል ነው። ለምሳሌ አለዛማ ምን ይሆናል አንዳንድ ጊዜ በታሪክ የፈጸመውን ስህተት ልንደግም እንችላለን። በቤተ ክርስቲያን ታሪክ ውስጥ የመቤታችን የቅድስት ድንግል ማርያም አይኗ ምን ይመስል ነበር ብለው በዚህ የተጣሉ አሉ። በአንድ ሲውሌ ሲነገር ይደመጥ አለ በአንድ መርፌ ጫፍ ላይ ስንት መላእክት ቆማሉ። አሄ ከአንዳንዴ ከንትኑም ሐሳብ ወጥተን እንደው የሥራት
ስራ መፍታት አይነት መፍታት አይነት አም ይሆናል ግን አንድ ሰው መላእክት ላይ ጭራሽ አይጨፍሩ ማን ነው ይቅርታ መርፌ ላይ ብሎ ቢያምን አንዱ 50 ይጨፍራሉ ቢል ይሄ ምንት መሰረታዊ ነው መሰረታዊ ምንም በሰው ህይወት ላይ የሚያመጣው ለውጥ ምንም የለም ነገር ግን መሰረታዊ ነው ማርያም ሰማያዊ ቢሆን ነጭ ቢሆን ቀይ ቢሆን ቀይስ ቅድስት ማርያም ጸጉሯ ረጅም ቢሆን ጸጉሯ ያጠረ ቢሆን ምን ለውጥ ያለው ነገር ግን መሰረታዊ ቢሆን ነው ነገሮች ላይ በእግዚአብሔር አብ ወልድ መንፈስ ቅዱስ በክርስቶስ ማንነት እንደዚህ በመሰሉ በመሰረታዊዎቹ ነገሮች ላይ ግን ትንሽም ብትሆን የተንሸዋረረች ወይም የተዛነፈ ነገር ካለ ንፋቄ እንለዋለን ማለት ነው። ዋው ይሄ በጣም አሪፍ ነገር ያነሳልኝ ይመስለኛል። በርከት ያሉ ጥያቄዎች አሉኝ እንዴ በዚህ ሳምንት ብቻ ምን እናነሳቸው አይመስለኝም። ካለን ሰዓት አቋያ እዚህ ጋር እንቋጭና በመዳናችን ላይ አስተዋጽኦ ያላቸው ነገሮችን በዚህ ብታነሳልኝ ደስ ይለኛል። እንዲሁ ደግሞ አሁን ከተማችን ላይ ያለው ይሄ የትምህርት ወዲና ወዲያው መነሻው እንዲሁ መፍቴዎች ጋር ሳምንት ተገናኝተን ትንሽ ነገር ብን ጭር ደስ ይለኛልና የዚህ ሳምንት እዚህ ጋር እንቋጫለን። ስትከታተሉ የቆያችሁት ስኪያሽው ነው ከመጋቢ ሰለሞን አበበ ጋር ማረገው ቆይታ በዚህ አላበቃም። ሳምንት በዚሁ ሰዓት ተገናኝተን በርከት ያሉ ጠንከር ያሉ ሐሳቦችን እናነሳለን። ያለፉ ፕሮግራሞቻችንን ለመከታተል የዩቲዩብ አድራሻችንን ልትጠቀሙት ይችላላችሁ። ምክራችሁ ጸሎታችሁ ድጋፋችሁ አይለየን። አዘጋጀን ማቀርብላችሁ አቤት አደረኔ ከአዲስ አበባ እስከ ሳምንት መልካም ሳምንት።